ጤና ይስጥልን ክብሯን የሸገር ዴሊ ተመልካቾቻችን ሰላምታችን በያላችሁበት ድረሳችሁ የለቱ ዜናዎች ጀምረናል ቆይታችሁ ከኛ ጋር ይሁን በዜና ሰዓታችን ከመናስመለክታችሁ መረጃዎች መሃል እና አቶ ጆአር መሐመድ ዳኛው ከመዝገባችን ይነሳልን ሲሉ አቤቱታ አቅርበዋል ከዚህ ጋር ተያይዞም የአቶ ልደቱ አያሌው የዋስትና ጥያቄ ውድቅ ተደርጓል በዝርዝር የምንመለከት ይሆናል በሌላ መረጃ በቤይሩት ከደረሰው ፍንዳታ ጋር በተያያዘ የሊባኖስ መንግስት በገዛ ፍቃዱ ስልጣን ለቋል እንዲሁም የዶናልድ ትራምፕ ጋዜጣዊ መግለጫ ላይ ስለነበረው ተኩስ ሰፊ ዘገባ ይኖረናል እነዚህና ሌሎች አጫጭር መረጃዎችን ወደ እናንተ እናደርሳለን ቆይታችሁ ከኛ ጋር ይሁን ሰበር መረጃ የሩሲያው ፕሬዝዳንት ቭላድሚር ፑቲን የኮሮና ቫይረስ በሽታን ክትባት ማግኘታቸውን ይፋ አድርጓል ከደቂቃዎች በፊት ይፋ ባደረጉት መሰረት የሩሲያው ፕሬዝዳንት ቭላድሚር ፑቲን ለኮሮና ቫይረስ የሚሆን ክትባት ማግኘታቸውን ተናግረዋል የክትባቱንም የመጀመሪያ ደረጃ ሙከራ የገዛ ልጃቸው መውሰዳቸውንም ተናግረዋል በሰዓቱም መጀመሪያ ላይ ክትባቱን ስትወስድ መጠነኛ የነበረ ሙቀት እንደነበራት ከዛም በመቀጠል ግን ወደ ኖርማል እንትኑ መመለሷን ተናግሯል ይህ በጣም ደስ የሚል ነገር ነው እንግዲህ ኦልሞስት ለሰባት ወር ስምንት ወር ያህል እንግዲህ ዓለምን ያስጨነቀው ይህ የኮሮና በሽታ እንግዲህ አሁን መጨረሻውን የሚያገኝ ይመስለናል ቭላድሚር ፑቲን እንደተናገሩትም አሁን እንግዲህ ምርቱን በብዛት ማምረት ላይ እንግዲህ ተሰማርተዋል ይህም ለዓለም አንድ እፎይታ ሆኖ ነው የተገኘው እስኪ ከዚህ በኋላ ደግሞ የሚወጡትን ዘገባዎች እየሰማን እናደርሳችሁ ይሆናል ቀሪ ዜናዎችን ተከታተሉ እናመሰግናለን መከላከያ ሚኒስቴር በከባድ ወታደራዊ የጦር መሳሪያ ማሽከርከር ሙያ ያሰለጠናቸውን ሙያተኞች ማስመረቁ ተገለጸ ሚኒስቴሩ ለስድስት ወራት ያህል በአዋሽ አርባ የውጊያ ቴክኒክ ትምህርት ቤት በከባድ ወታደራዊ የጦር መሳሪያ ማሽከርከር ሙያ ያሰለጠናቸውን ሙያተኞች ማስመረቁን ገልጿል ተመራቂዎቹን የምድር ኃይል ምክትል አዛዥ ሜጀር ጀነራል አሰፋ ቸኮል በክብር እንግድነት ተገኝተው አስመርቀዋል ተመራቂዎች በማሰልጠኛ ትምህርት ቤቱ በነበራቸው ቆይታ የቀሰሙትን የአስተሳሰብ የቴክኒክና የአካል ብቃት በመጠቀም የሰራዊቱን የማድረግ አቅም ወደ ላቀ ደረጃ ማሸጋገር እንደሚጠበቅባቸው ምክትል አዛዡ ተናግረዋል የአዋሽ አርባ የውጊያ ቴክኒክ ትምህርት ቤት ዋና አዛዥ ብርጋዴር ጀነራል ይልማ ከበደ በበኩላቸው ምንም እንኳን ጦርነት ቀዳሚ ምርጫችን ባይሆንም ስልጠናውን ከወቅታዊ አገራዊ ሁኔታዎችና ከታላቁ የህዳሴ ግድብ ጋር በማያያዝ እውነተኛ ልምምድ እንዲሰሩ አድርገናል ብለዋል የትምህርት ቤቱ ምክትል አዛዥና የስልጠና ኃላፊ ኮሎኔል ብርሃኑ አሰፋ በሰጡት አስተያየት ስልጠናው ለስድስት ወራት ያክል በቀንና በሌሊት የተሰጠ ሲሆን ከተያዘው እቅድ ከ90% በላይ ማሳካታቸውን ገልጸዋል በስልጠናው ከ99% በላይ ውጤት በማስመዝገብ ተሸላሚ ከሆኑ ተመራቂዎች መካከል ወታደር የምክር መሰልና ወታደር ኩሳባይሳ በሰጡት አስተያየት በሚመደቡት ክፍል ማንኛውንም ግዳጅ በብቃት ለመወጣትና የሀገራቸውን ሉዓላዊነት ለማስከበር መዘጋጀታቸውን የመከላከያ ሚኒስቴር በድረገጹ አስታውቋል እና አቶ ጆአር መሐመድ ዳኛው ይነሳልን ሲሉ አቤቱታ ማቅረባቸው ተነገረ በነን አቶ ጆአር መሐመድ መዝገብ ላይ ጠቅላይ አቃቢ ህግ የቅድመ ምርመራ ምስክሮችን ማሰማት ጀምሮ የነበረ ቢሆንም እና አቶ ጆአር ዳኛው ከመዝገባችን ይነሳልን ሲሉ አቤቱታ አቅርበዋል ችሎቱ በፌደራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በልደታ አዳራሽ መስማት ተጀምሮ ነበር ይሁን እንጂ እና አቶ ጆአር ዳኛው ጉዳያችንን ገለልተኛ ሆኖ ላይመለከትልን ስለሚችል ከመዝገባችን ላይ ይነሳልን ሲሉ ባለ ሰባት ገጽ አቤቱታ አቅርበዋል ፍርድ ቤቱም አቤቱታውን ተመልክቶ ዳኛው መዝገቡ እንዲመረመርና በመዝገቡ ላይ ትዕዛዝ እስከሚሰጥበት ድረስ ተጠርጣሪዎቹ በማረሚያ ቤት ሆነው እንዲቆዩና መጥሪያ ሲደርሳቸው የሚመጡ ይሆናል በማለት ትዕዛዝ ሰጥቷል መዝገቡም ወደ መዝገብ ቤት እንዲመለስ አዟል ከዚህ በፊት የፌደራል ጠቅላይ አቃቤ ህግ በዚህ መዝገብ ላይ በአጠቃላይ በተጠርጣሪዎች ላይ የሚመሰክሩ አምስት ምስክሮችን ከመጋረጃ በስተጀርባ የምስክርነት ቃላቸውን እንዲሰጡ ሲል አቤቱታ ማቅረቡ ይታወሳል ፍርድ ቤቱም አምስቱ የአቃቢ ህግ ምስክሮችን ከመጋረጃ በስተጀርባ ቃላቸውን እንዲሰጡ ብይን መስጠቱ የሚታወስ ነው
በትላንትናው ዕለት በአገራችን ኢትዮጵያ 773 ሰዎች የኮሮና ቫይረስ ሲገኙባቸው የ13 ሰዎች ህይወት ማለፉ ተነግሯል። በትላንትናው ዕለት ለ11039 ሰዎች የላብራቶሪ ምርመራ ተደርጎ 773 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታወቁ። ሚኒስትሯ በፌስቡክ ገጻቸው ባወጡት መረጃ በትላንትናው ዕለት የ13 ሰዎች ህይወት ማለፉን ማስታወቀዋል። ከዚህ ባለፈም በትላንትናው ዕለት 205 ሰዎች ያገገሙ ሲሆን በአጠቃላይም 10411 ሰዎች ከቫይረሱ አገግመዋል። እንዲሁም 164 ሰዎች በጽኑ ህክምና ላይ ይገኛሉም ነው የተባለው። በኢትዮጵያ እስካሁን ለ509010 ሰዎች የላብራቶሪ ምርመራ ተደርጎ 23591 ሰዎች ቫይረሱ ተገኝቶባቸዋል። ከዚህም ውስጥ 10411 ያገገሙ ሲሆን 12758 ሰዎች ደግሞ ቫይረሱ ይገኝባቸዋል። እንዲሁም 420 ሰዎች ደግሞ በቫይረሱ ሳቢያ ለህልፈት መዳረጋቸው ነው የተነገረው። ፍርድ ቤቱ አቶ ለዳቱ በሀገር ውስጥ የልብ ህክምና ማዕከል ህክምና እንዲያገኙ እንዲያደርግ ለፖሊስ ትዕዛዝ ቢሰጥም ያቀረቡትን የዋስትና ጥያቄ ግን ውድቅ ስለማድረጉ ተነግሯል። ፍርድ ቤቱ አቶ ለዳቱ አያሌው በህክምና ምክንያት ያቀረቡትን የዋስትና ጥያቄ ውድቅ ሲያደርግ መርማሪ ፖሊስ ለመጨረሻ ጊዜ ምርመራውን አጠናቅቆ እንዲቀርብ የ7 ቀን ጊዜ ፈቅዷል። በምስራቅ ሸዋ ዞን የቢሾፍቱ ከተማ ወረዳ ፍርድ ቤት ለሁለተኛ ጊዜ በቀረቡት አቶ ለዳቱ አያሌው ላይ መርማሪ ፖሊስ በተሰጠው ተጨማሪ 14 ቀናት ጊዜ ውስጥ ያከናወናቸውን የምርመራ ስራዎች ገልጿል። አቶ ለዳቱ እጅ ላይ የተገኙ 2 ሽጉጦችና የኤሌክትሮኒክስ እቃዎች እንዲሁም የተላላኳቸውን የስልክ መልእክቶች በፎረንሲክ እያስመረመረ መሆኑንም ተናግሯል። በእጃቸው ላይ የኢትዮጵያ ህዳሴ እርቅና አንድነት የሽግግር መንግስት ማቋቋም የሚልና ሌሎች የፖለቲካ ሰነዶችን ማግኘቱን የገለጸው መርማሪ ፖሊስ በሰኔ 23 ቀን 2012 ዓ.ም የአርቲስት አጫሉ ሁንዴሳ ግድያን ተከትሎ መንግስት ለመገልበጥ እቅድ ይዘው ከሌሎች ግብረ አበሮቻቸው ጋር በቢሾፍቱ ሁከትና አመጽ እንዲፈጠር ሲቀሰቅሱ ነበሩ ብሎ እንደጠረጠራቸውና ለዚህም የምስክሮችን ቃል መቀበሉን ገልጿል። ለጀመርኩት ምርመራ የፎረንሲክ ምርመራ ውጤት ለማምጣትና ተጨማሪ ሰነዶችን ለማሰባሰብ 14 ቀናት ይሰጠኝ ሲል ፍርድ ቤቱንም ጠይቋል። አቶ ለዳቱ ዛሬም በጠበቃ ያልተወከሉ ሲሆን ፍርድ ቤቱ ለምን በጠበቃ እንዳልተወከሉ ለጠየቃቸው ጥያቄ 2 ጠበቆች ፍቃደኛ አለመሆናቸውን አንድ ፍቃደኛ ቢያገኙም በዚሁ ሰዓት በሰበር ችሎት ቀጠሮ ስላለው እኔው ለዛሬ ልከራከር ሲሉ ፍርድ ቤቱን ጠይቀው ፍርድ ቤቱም ፈቅዶላቸዋል። በዚሁ መሰረት ፖሊስ ባቀረበው ምርመራ ላይ መቃወሚያ አሰምተዋል። ሽጉጡን በተመለከተ 1998 ዓመተ ምህረት ላይ መንግስት ከብሔራዊ መረጃና ደህንነት እንደሰጣቸው አንደኛው ሽጉጥ ደግሞ ከአባታቸው በውርስ ያገኙትና ፍቃድ ያለው መሆኑንም አስረድተዋል ተብሏል። በ1998 ዓመተ ምህረት ማስፈራሪያዎች ይደርስባቸው ስለነበር በወቅቱ የነበረው መንግስት ችግሩ ሲያልፍ ተመልሳለ ብሎ እንደሰጣቸው ነው ያስታወቁት። ሰነዶቹንም በተመለከተ የፖለቲካ ጉዳዮች ሆኖ በመገናኛ ብዙሃንና በአደባባይ ሲገልጿቸው የነበሩ መሆናቸውን ለፍርድ ቤቱ ገልጸዋል። ከዚህ በፊት ከነበረኝ ቀጠሮ ጋር ተመሳሳይ የሆነ ምርመራ ነው የቀረበው። አዲስ አልቀረበም በማለት ተጨማሪ ጊዜ ለመርማሪ ፖሊስ ሊሰጥ አይገባም ሲሉ ተቃውመዋል። ይህንንም ተከትሎ ፖሊስ ምርመራውን አጠናቆ እንዲቀርብ የመጨረሻ 7 ጊዜ ተፈቅዶለታል ነው የተባለው። የሁለት ዓመቱ የለውጥ ጉዞ ሀገርን ከብተና ህዝብን ከእርስ በርስ እልቂት ያዳነ ነው ሲሉ ኢንጂነር ታከለ ኡማ ተናገሩ። ኢንጂነር ታከለ ኡማ ጋር ያለፉት 2 ዓመታት የለውጥ ሂደትና በቅርቡ የኦሮሚያ ብልጽግና ያደረገውን የግምገማ ኮንፈረንስን በተመለከተ ከኢቢሲ ጋር ቆይታ አድርገዋል። ሀገራዊ ለውጡ የውስጥና የውጭ ፈተናዎችንም በጽናት በብልሃትና በአመራር ቁርጠኝነት እየተሻገረ የመጣ ለዜጎችም ተስፋን ያጫረ የለውጥ ጉዞ ነው ብለዋል ኢንጂነር ታከለ። በሂደቱ ያጋጠሙ ፈተናዎች በውስጥ ፓርቲ ጥንካሬ ችግሮችን በማጥራትና በማስወገድ ለማለፍ ተችሏል ብለዋል ኢንጂነር ታከለ ኡማ። ለአዲስ አበባ የለውጥ ጉዞና ያጋጠሙት ተግዳሮቶች እንዲሁም ለውጡን ለማስቀጠል የተሰሩ ስራዎችን በስፋት አንስተዋል። በተለይም የአገልግሎት አሰጣጡ መስተካከል ያለበትና ትኩረት የተደረገበት ዘርፍ ነው ብለዋል። ሀገሪቱ ከያዘችው የሀገር በቀል ኢኮኖሚ በተጓዳኝ መልኩ በከተማዋ ሀገር በቀል የሆኑ እንደ እደ ጥበብ፣ የሸማ ጥበብን የመሳሰሉ ዘርፎች ላይ ትኩረት ተደርጓል ብለዋል ኢንጂነር ታከለ። የከተማ ግብርናም ለኢኮኖሚ አንዱ ግብዓት እንዲሆን እየተደረገ እንደሚገኝም አንስተዋል። እነዚህን ጨምሮ የነዋሪውን ህይወት መለወጥ የሚችሉ የተለያዩ ተግባራት ባለፉት 2 የለውጥ ዓመታት መከናወናቸውን አንስተዋል። ግዙፍ ፕሮጀክቶችን በተያዘላቸው ጊዜ ማከናወንና ማጠናቀቅ እንደተቻለም አንስተዋል።
በአጠቃላይም ሀገራዊ ለውጡ ሰው ተኮር በማድረግ ዜጎች በሀገራቸው የሚከበሩበትና እኩል ተጠቃሚ የሚያደርግ ስርዓት እየተገነባ መሆኑን አንስተዋል። ይህም በሰሞኑ ግምገማ በስፋት መዳሰሱንም አንስተዋል። በከፍተኛ አመራሩ ዘንድ በጥንካሬ የተመራ ያለው ሀገራዊ ለውጥ የታችኛውን መዋቅር ድረስ መውረድ እንዳለበትና በዚህ ላይ ትኩረት ለመስጠት መግባባት ላይ መደረሱን ኢንጂነር ታከለ ኡማ ተናግረዋል ነው የተባለው። በሌላኛው መረጃችን የኢትዮጵያ የህዳሴ ግድብን በተመለከተ በትላንትናው ዕለት እንዲካሄድ ታቅዶ የነበረው የኢትዮጵያ ሱዳንና ግብጽ የድርድር ስብሰባ በሱዳን ጥያቄ መሰረት ለአንድ ሳምንት መራዘሙ ተሰምቷል። ሀገራቱ የድርድሩን በመቀጠል የአፍሪካ ህብረት ጉባኤ ቢሮ ስብሰባ በተካሄደው ሁለት ሳምንታት ጊዜ ውስጥ የመካከለኛና የመጨረሻ ሪፖርት ለህብረቱ ሊቀመንበር ሪፖርት እንዲያቀርቡ ይጠበቅ ነበር። ሆኖም ግብጽና ሱዳን ባቀረቡት ማራዘሚያ ምክንያት ባለፉት ሁለት ሳምንታት ድርድር ሳይካሄድ ቀርቷል። የአፍሪካ ህብረት የመሪዎች ጉባኤ ጽህፈት ቤት እንደ አውሮፓውያን ዘመን አቆጣጠር በጁላይ 24 ቀን 2020 ባወጣው መግለጫ እንዲሁም የሶስቱ ሀገራት የውሃ ጉዳይ ሚኒስትሮች በሐምሌ 27 ቀን 2012 ዓ.ም ባደረጉት ስብሰባ በጋራ ሰነድ ላይ ለመስራት በደረሱበት መግባባት መሰረት ኢትዮጵያ የበኩሏን የግድብ ሙሌት ደንብ ማቅረቧ ይታወሳል። ድርድሩ በመጪው ሰኞ ነሐሴ 11 ቀን 2012 ዓ.ም እንዲቀጥል ይጠበቃል። በድርድሩ የሚደረስበት ብቸኛ አማራጭ በመሆኑ ኢትዮጵያ ለድርድሩ ውጤታማነት አበክራ ትሰራለችም ተብሏል። በሌላ መረጃ የኃይል ማመንጫ ግድቦች ከፍተኛ የውሃ መጠን እየያዙ መሆኑ ተነግሯል። አንዳንድ የኃይል ማመንጫ ግድቦች ከተመረቁ ጊዜ ጀምሮ ያላገኙትን የውሃ መጠን ጭምር እየያዙ መሆናቸው ተገልጿል። የውሃ ኃይል ማነስ የኤሌክትሪክ አገልግሎት መቋረጥን ሲያስከትል እንደቆየና የዝናብ መጠኑ በቀጣይ ጊዜያት የሚጨምር ከሆነ የኤሌክትሪክ ኃይል በዘላቂነት ማግኘት እንደሚቻል የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ለአዲስ ዘመን ተናግረዋል። ሐምሌ 29 ቀን 2012 ዓ.ም በአጠቃላይ ግድቦች ላይ በተመዘገበ መረጃ መሰረት ግልገል ጊቤ አንድ ግድብ ከባህር ጠለል በላይ 1671 ሜትር ደርሷል። የውሃው መጠን ከፍተኛ በመሆኑ በማስተንፈሻ በኩል እንዲፈስ እየተደረገም ይገኛል። መልካዋክና ግድብ በበኩሉ ሊሞላ 3 ሜትር የሚቀረው ሲሆን ፊንጫ ሊሞላ በጣት የሚቆጠሩ ቀናት ብቻ ቀርተውታል። ግቤ 3 ሊሞላ 7 ሜትር ይቀራል። ቆቃና ተከዜ ግድቦች እና የገና ለዳዋ 3 ፕሮጀክትም የሚፈለገው ከፍታ ላይ ደርሰው የማስተንፈሻ በሮቻቸው እንዲከፈቱ ተደርጓል። ከነሐሴ ወር ጀምሮ የክረምቱ ዝናብ በተለመደው መጠን የሚቀጥል ሲሆን አንዳንድ አካባቢዎችም መጠኑን ጨምሮ ከፍተኛ ጎርፍ ሊያስከትል ይችላልም ነው የተባለው። በሶማሊያ ከእስር ቤት ለማምለጥ በተደረገ ሙከራ 10 ሰዎች ህይወታቸው አለፈ። በሶማሊያ ከእስር ቤት ለማምለጥ በተደረገ ሙከራ የ10 ሰዎች ህይወት ማለፉን የሀገሪቱ ባለስልጣናት አስታውቀዋል። በዋና ከተማ ሞቃዲሾ የሚገኘው ይህ እስር ቤት የእድሜ ልክ ወይም የሞት ፍርድ የተፈረዱባቸው የታወቁ የአልሸባብ እስረኞች የሚገኙበት መሆኑ ተገልጿል። እነዚህ እስረኞች ለማምለጥ ሙከራ ባደረጉበት ወቅት በተከፈተ ተኩስም የ10 ሰዎች ህይወት ማለፉ ተገልጿል። የኢንፎርሜሽን ሚኒስትሩ ቃል አቀባይ ከሞቱት 10 ሰዎች ውስጥ 6ቱ የአሸባሪው አልሸባብ አባላት ሲሆኑ ቀሪዎቹ 4ቱ የጸጥታ ሰራተኞች መሆናቸውን ተናግረዋል። ከአስሮቹ ውስጥ አንደኛው ከእስር ቤቱ ጠባቂው መኮንን መሳሪያ በመንጠቅና ተኩስ በመክፈት ከሌሎቹ የቡድን አባላቶቹ ጋር ሰብረው ለማምለጥ ሙከራ ማድረጋቸው ተገልጿል። ነገር ግን በቦታው ልዩ የፖሊስ ኃይል ተሰማርቶ ከእስር ቤት ለማምለጥ በተደረገው ሙከራ የተነሳውን ሁከት ማረጋጋቱ ተገልጿል። በዚህ እስር ቤት በፈረንጆቹ 2017 እስረኞች ተመሳሳይ የማምለጥ ሙከራ ማድረጋቸውንም ነው የተነገረው። በዓለም ላይ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር ከ20 ሚሊዮን አለፈ። በዓለም ዙሪያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር እጅግ በሚያሳዝን ሁኔታ ከ20 ሚሊዮን ማለፉ ተገልጿል። የጆን ሆፕኪንስ ዩኒቨርሲቲ በድረገጹ ያወጣው መረጃ እንዳመለከተው በዓለም ዙሪያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 20 ሚሊዮን 90541 ደርሷል። እንደ ዩኒቨርሲቲው መረጃ በዓለም ላይ 12.2 ሚሊዮን ሰዎች ከቫይረሱ ሲያገግሙ 735000 ገደማ የሚሆኑት ሰዎች ደግሞ በቫይረሱ ምክንያት ሕይወታቸው አልፏል። ከዚህም ውስጥ በአሜሪካ ብቻ 5,094,314 ሰዎች ቫይረሱ እንደተገኘባቸውና ከ163,000 በላይ ሰዎች ህይወታቸው ያለፈ ሲሆን ከዓለም ቀዳሚውን ስፍራ ይዛለች።
3,057,470 ዜጎቿ በኮሮና ቫይረስ የተያዙባት ብራዚል ሁለተኛ ስፍራን ስትይዝ፣ ከ2,268,000 በላይ ዜጎቿ በቫይረሱ የተያዙባት ህንድ ሶስተኛ ስፍራ ላይ ተቀምጣለች። 890,799 ዜጎቿ የኮሮና ቫይረስ የተገኘባቸው ሩሲያ ደግሞ አራተኛ ደረጃ ላይ ስትቀመጥ፣ 563,595 ዜጎቿ በቫይረሱ የተያዙባት አፍሪካዊቷ ሀገር ደቡብ አፍሪካ በዓለም አምስተኛ ደረጃ ላይ ተቀምጣለች። በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር 19 ሚሊዮንን ተሻገረ። በዓለም አቀፍ ደረጃ በኮሮና ቫይረስ ወረርሽኝ የተያዙ ሰዎች ቁጥር 19 ሚሊዮን መሻገሩን መረጃዎች አመላክተዋል። እንደ ወርልድ ኦሜትር መረጃ በዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር 19,005,483 የደረሰ ሲሆን በቫይረሱ ለህልፈት የተዳረጉ ሰዎች ቁጥርም 711,858 መድረሱን አመላክቷል። በቫይረሱ ምክንያትም በአሁኑ ወቅት 65,498 ሰዎች በጽኑ ሕክምና ክትትል ውስጥ የሚገኙ ሲሆን ከቫይረሱ ያገገሙ ሰዎች ቁጥርም 12,192,503 መድረሱ ነው መረጃው የሚያሳየው። አሜሪካ፣ ብራዚል፣ ህንድ፣ ሩሲያ እና ደቡብ አፍሪካ ከአንድ እስከ አምስት በመሆን ወረርሽኙ የጸናባቸው ሀገራት መሆናቸውን ያመላከተው የወርልድ ኦሜትር መረጃ የቫይረሱ መነሻ የሆነችው ቻይና በ30ኛ ደረጃ ተቀምጣለችም ብሏል።